እልልልልል ከምንም በላይ እጅግ በጣም አስደሳች ቪዲዮ ሙስሊም ፈርል ብላ የለም እንጀራ ሙሰው እንጀራ የለም ስማ ሙሊን በስዱስ እንግዲህ ለረጅም ጊዜ ስማ በስቶር እንጀራ እንደሮ ሆናችሁ ማለት ነው አዎ አረ ይበልጣችሁ እንግዲህ ከዛ በፊትም እንጀራ ሳይበሉ አንድ ወር ሙሉ እንጀራ አፈርል ብላላችሁ እንዴ አይ አንድ ሁለት እንስራ ምናምን ያለ ሙሰው ይሄን ነው ሙሰው እንጀራ የለው ታያችኋል እንጀራ የለውም ባዶ ነው ሙሰው አረ እንዳትወርቁ አረ ጋስ ሙሰሙን አየህ ነው ይሄ ሙሰሙ አዎ ይሄ እንጀራ ሙሰባቸው ነው አይደለ ይሄ ነው ግን እንጀራ የለም እንጀራ ስንት ጊዜ ሆናችሁ እንጀራ ከበላችሁ ሁለት ሳምንትማ እኛ ሳንመጣ ገና ነው ማለት እኛ መተን ከሄድን በኋላ ከዛ በኋላስ አንድ ሳምንት በልታ አጠቃላይ ብዙ ጊዜያችሁ እንጀራ ከበላችሁ ማለት ነው በባለው እስኪያንሱ ግጣሙ ምን ስትቀረበበች ያው እንግዲህ ባዶ ነው እንግዲህ ብዙ ጊዜያቸው ነው እንግዲህ ካውሪ በላይ ሆናቸው ማለት ነው እንጀራ ከበሉ ግደኙ 55 ኪሎ ነው ጤፍ አስፈጭቼ መጣው ይሄ ጤፍ 55 ኪሎ ነው 40 ጣሳ ጤፍ 15 ጣሳ ስንዴ አጠቃላይ 55 ኪሎ ማለት ነው እንደገና ደግሞ ይሄ ወደዚህን በለቀይ ያወጣሽ ሰውዬ እንደገና ደግሞ ይሄ ደግሞ 5 ሊትር ዘይት ይሄም የናንተ ነው ይሄም የናንተ ነው እንግዲህ እንጀራ ትበላላችሁ ማለት ነው አዎ እንጀራ ትበላላችሁ ማለት ነው እናንተ እንትና አልደረሰም እንጂ ምን ለኛ ደረሰም እንጂ ለኛ ችግር የለውም እናንተ እኛ ለጊዜ እንጀራ ሳትበሉ ቆይታችሁ አይደል እኛ ዛሬ እንጀራ ማንበላ ምን ችግር አለው ይሁን እናንተስ ብዙ ጊዜ አይደል እንጀራ ተበላችሁ ባዶ ሁሉ ጊዜ እንደው እንግዲህ የከተማ ልብስ ነው የገዛንላት ይሄ የእናትሽ ልብስ ነው ይሄ የእናቷ ልብስ ነው ታያችኋል ይሄም የእናቷ ጫማ ነው ጫማው ሲሆን አታስታስዩ ነጠላ ነው ይሄ ደግሞ ለእናቷ ቀለል ያለ ነጠላ የለም የማግ ነው ደግሞ የማግ ነጠላ ነው ሀብታ ግንቻ በሸር እንዶ ይመረስ በሸር ይመረስ ሀብታ ደግሞ የእናትሽ ጥምጣ ነው እሺ ይሄ ደግሞ የራስሽ ልብስ ነው ልበሽና እንደዚህ እንግዲህ ቲሸርቱ የሳባ ምርጫ ነው ጉርዴን የምርጫ ነው ምርጥ ነው ምርጥ ነው ወደሽዋ ራሴ ሆን ይሄን ጎጆ ቤት እንቀይራለን ቆርቆሮ እንሰራላታለን ብለዋል የምተኙት እዚህ ላይ ነው ወዴት ነው የምተኙት እዚህ ነው የምተኙት ምን ታነጥፋላችሁ ያንን ኬንዳ ኬንዳው ኬንዳ አንጥፋችሁ ወደ ላይ ነው የምተኙት ወዚህ የምተኛ ኬንዳው አድርጌ ስቶም ስቶም የስቶም አስጮ የስቶም አስጮ ተኝበታላችሁ ደግሞ ስታሰቱበታላችሁ ብርድ ልብስ ብርድ ልብስ አለን ትናንሽ ፎጣ ትናንሽ ፎጣ ነው ያላችሁ ልብስ የላችሁ አይበርዳችሁ? ቢበርዳችሁ ወይ ትደርሳላችሁ? አይዞ ደግሞ ሌላ ጊዜ ደግሞ ሰው ከላከ እንደዚህ ብርድ ልብስና ፍራሽ እንገዛላችኋለን። አንቺ ደግሞ ላገባ ነው እያለሽ ነበር። አዎ። ታዲያ እንዴት ነው ምንም ሳይኖርሽ ላገባሽ ይችላል ወይስ እንዴት ነው? እልልልልል እንግዲህ ዛሬ እርግጠኛ ነኝ ይሄ ሰርፕራይዝ በጣም ልባቸው እንትን እንደሚለው የእውነት በጣም እጅግ በጣም ገራሚ ሰርፕራይዝ ነው። ለረጅም ጊዜ እንጀራ በልተው የማያውቁ እናትና ልጅ ነው እንግዲህ እንጀራ ዶቄት ከአሜሪካ ብር ተልኮላቸው 55 ኪሎ ጤፍ እንደገና እንደምታዩት 5 ሊትር ዘይት 2 ኪሎ በርበሬ 2 ኪሎ ሽሮ ልብስ እንደገጠመ ለሷና ለልጇ እስከነጠለው እንደገጠመ ኮምፕሊት የሆነ ሁሉን ነገር አዘጋጅተናል። እዚህ ጋር እንደምታዩት ሰርፕራይዝ እናደርጋቸው ነው። እነሱ አላወቁም እኛ ዛሬ እንደምንመጣ። ኒንጃ አብራችሁን ቆዩ ምን እንደሚፈጠር ማለት ነው። ለረጅም ጊዜ እንጀራ ያልበሉ ቤተሰቦችን እንጀራ ማብላት ማለት ምን ያክል መታደል እንደሆነ አስባችሁታል? Yeah.
ወዴታውን ይማ አንነ ማንንም ተሩ አንነ መልካማየ መጥቀይ ተቻለ አው ብዙ ጊዜ ነው አጂ እንካ ጋሽ ትርገስ ምን ተሩ ነኝ ሀጥ ተወይ ትይረክ ሌላ ቦታ ነበር እኮ ቦታ ነው አረ ወራ ከነ ከምናና ወራ ከነ ወራ ከነ እንካ እን ማራ ዝቀን ዝቀን በነገራችን ላይ እንግዲህ 15 ደቂቃ መንገድ በእግራችን ተጉዘን ነው በባጃጅ ኮንትራክት ከመጣነ በኋላ ይሄን ያክል መንገድ ተጉዘን ነው የነሱን ደስታ ለማየት ባጃጅ ለማይገባበት መንገዱ አስቸጋሪ ስለሆነ የመጣነው ማለት ነው። ግን ምንም አይቆጨኝም ምክንያቱም እኔ የምፈልገው የነዚህ ምስኪኖች እንጀራ በልቶ የማያውቁ ሰዎችን ደስታ ብቻ ነው። ሀቤቷንም ታስገባዝ ነው እንዴ? ሰርፕራይዝ ስለሆነ እሺ። አሁን ወደ ቤት እየደረስን ነው። ያቺ በርቀት የምትታየው ጎጆ ቤት የነሱናት ማለት ነው። እዚህ በፊት ስላያችሁት ጎረቤት እንኳን የላችሁ ማለት በጣም ሲርባቸው በጣም ሲብስባቸው እንኳን ለምነው እንኳን እንዳይበሉ ጎረቤት ብዙ የላችሁ እነሱ ብቻቸውን ያሉና በጣም የሚያሳዝኑት ልብ ነው የሚሰብሩት በጣም የውነት ይሄንን ቪዲዮ አይቶ ማያዝን አለ ብዬ አላሰበም ማለት ነው። ማርያምን እንግዲህ እንደምን ተቆያለች አይደለም ካንድ ወር ብለ እንጀራ ለመብላት ማለት ይቅርና ጾሙ እንኳን ሰዓቱ እንኳን እስከሚደርስ እንዴት እንደሚያስገበግበን በዛ ላይ ገበያ እንኳን ስቴድ እናትየዋች ምስኪን ደካማናት በባዶ ሆዷ ነው ቆሎ በልታ የምትሄደው። ስትመጣም ደግሞ ቆሎ ነው የሚጠብቃት የሰው ልጅ። አረ እንጃ እኔ አላቀም እንጃ እጅብ እንኳን እንዳውጥቶ አለመወሰዳቸው ብሩ እንኳን ዝም ብሎ ነገር ነው። ወደ ቤት እየደረስን ነው እንደምታዩት ወደ ቤት ማለት ነው። ተፋብልት ያለይ ነው የቤት ያይበት ነው እየተለቀለቀ ነው ያደረስነው። እናቷን አላገኘናትም ገበያ አዳ እ አንዴ መጣበሽ ችግር የለም። ነገር ግን እኔ በ7000 ብር ያደረኩት የመጀመሪያ ነገር 40 ኪሎ ጤፍ 15 ኪሎ ስንዴ አድርጌ አንተብትቤ በአጠቃላይ 55 ኪሎ የእንጀራ ህል ጤፍ አስፈጨውላት። ከዛ እንደምታዩት 5 ሊትር ዘይት ገዘውላት። ከዛ 2 ኪሎ ሽሮ፣ 2 ኪሎ በርበሬ፣ 1 ኪሎ ምስር ለልጅቷ ጫማና ልብስ እንደገጠመ ለእናትየዋ ጫማና ልብስ እንደገጠመ ገዘውላት ማለት ነው። እና ሴትዮዋ አሁን አላገኘናትም። ቤቱም እንዳያችሁ እየተለቀለቀ ነበረ። እናትዮዋ እንጨት ልሸጥ ሄዳለች አለችኝ። እንግዲህ ቢያንስ ምንም ነገር የላቸውም እንጨት ሽጣ ነው እንግዲህ እንትን የምትል ማለት ነው። ቆሎ ማገኘች፣ ንፎ ማገኘች የምትበላ ከእንጀራ ውጭ እንጀራ አስፈጭቶ ጤፍ ገዝቶ ምናምን ነገር ስለ አቅም ስለሌላት ምንም ነገር ስለሌላት ማለት ነው። እና ሁለት ናቸው ልጅና እናት ናቸው።
ነበር ግን ሄዳለች ገበያ ተብሏል አላገኘዋትም የቱ እንደምትታይች ጎጆ ቤት የተለቀለቀች ነው የደረስነው እና እስችን ሴትዮ እንዳስደሰታችሁና እንደው አባቴ መድኃኒዓለም እውነት እንደው እሱ የደሃ አምላክ እሱ መድኃኒዓለም ያስደስተች ነው ማለት እሷን እንዳስደሰት ፈጣሪ ያስደስተች ነው የምንለው በቃ ሌላ እንጃ ቃላት ያጥረኛል እንዴት እንደም ማለት እንዳለብኝ ራስዎ አላቀም በጣም ነው ቃላት የሚያጥረኝ ይሄንን የሚያደርግ እቺን ያደረገች ድንቅ ኢትዮጵያዊ አንድ ሰው ብቻ ናት በነገራችን ላይ ይሄን ያደረገች ማለት ነው ይሄን ያደረገችው ማለት ነው ከአሜሪካ ነው የላከችው 7000 ብር ነው በዛ ሁሉ ይሄን ነገር አድርገናል ማለት ነው እና ቃላት ያጥረኛ ምን እንደምን ለምን ሁሉ ነገር የሰው ልጅ ብዙ ነገር ያስባል እኛ ብዙ ነገር ፈጣሪ እንለምነዋል እንዲያደርግልን ግን ከኛ በበለጠ ፈጣሪ የሚያስፈልገልን ነገር እሱ ያውቃል ከምንም በላይ እኛ ከምናስበው አንቺ ከምታስቢው በላይ ፈጣሪ የሚያስብልሽ ነገር ይስጥሽ ነው የምለው በቃ እነዚህን ደስተኛ አላደረሽ መድኃኒዓለም ደስተኛ ያድርግሽ ነው የምለው ማለት ነው ያው ልጅቷ እንደምታዩት የለቀለቀች ነው በሩ ምናምን አልጨረሰችም ስትጨርስ ተጣጣው ምናምን ነገር በነገራችን ለልጅቷ ገርሟታል በቃ ለነሱ እንደሆነ አላወቀችም መሰለኝና ዝማቸም እንደዚህም ያደርጋል ብላ ስለማታስብ እሷ ማለት ነውና አላወቀችምና ዝም ብላ ግራ ገብቷት ነበር አሁን ግን ቤቱን ለቅልቃ ስጨርስ ከዛ በእሳር በላይ ተጎዘጉዝበታለች እንተን እንደይልና እንገባለን ይሄ በሙሉ የነሱ እንደሆነ ስታቅ ምን እንደሚፈጠርና ምን እንደምትል አላቅም እጅግ በጣም ደስ የሚለው ደግሞ ብቻቸውን ያሉት የሚገርመው ነገርና አርብስማን ቤታታች ብቻ ነው ያለው ጎረቤት እንጃ በስማ ሞልት አሁንም እንጀራ አልነበራቸው የዛን ከዛን ጊዜ ጀምሮ አሁንም እንጀራ አልነበራቸውምና ወደ ኋላ ታዩታላችሁ ከዛ ዛሬም እንጀራ የላችሁም አልኳት የለንም አለችኝ እስከዛሬም ከባለፈው ከዛሬው ጀምሮ እስካሁን እንጀራ አልበላችሁም ስላት የለም አለች ታዳኛ አሁን እንግዳ ነን ምልሰጡን እንላታለሁ በደራለሁ ይላልና እንጃ ሰው አንጀቴን የበላችሁ ማለት ነው አንጀቴን እንጃ በጣም ስማሙል ደንፈስ ቅዱስ ቆይ የምትዩት ይሆና ሙሉን ቪዲዮና ማርያም በጣም ነው የሚያስለቅሰው በጣም ማለት ነው በዛሬ ጊዜ እንደዚህ አይነት ጎጆ ቤት ትንሽ የጎጆ ቤት ቆሎ የበሉ መኖር ማለት ምን ያክል ስቃይ እንደሆነ አስባችሁታል ይሄ ምስኪን ወገኔ እኮ ነው ታዲያ ጠግቦ እንኳን በልቶ እንኳን ሳይደለጥ እየተራተና ለጦርነት እየተጋለጠ ያለው አይፈታሪ ፈራዋካን ደባከባከ ምረቱን አወርድልን ይሄ አሁን እንትን የምትለው ከጭቃ የተሰራ ሞሰብ ነው ግን ምንም የለውም ረጅም ጊዜ ሆኗቸዋል እንጀራ ከበሉ እናቷ እንኳን መንገድ ሄደች ቆሎ በልታ ነው ስትመጣም ደሞ ራት የሚጠብቃት ቆሎ ብቻ ነው በጣም ከመጥሉት በላይ እንግዲህ ገጠር ነው ወደ ላይ በዛ ከአስፋል በኮንትራት ባጃጅ ነው የመጣ ነው ኮንትራት ባጃጅ ነው የመጣው እዩት ርቀቱን ነው እንግዲህ እዛ በዛ አልፎ ነው አስፋልቱ እዛ ድረስ በእግራችን ነው የመጣ ነው ግን ለሷ ሴትዮ ይሄም ይገባታል በየስ ለማሰብ የኔ መንከራተት ለኔ የኔ በዚህ በገጠር እንትን ማለት በዚህ ፀሐይ እዚህ ቁጭ ማለት በዚህ ፀሐይ እንደዚህ ማድረጉ ለኔ ምንም ማለት አይደለም ለምን ከዚህ የበለጠ መከራ የተጋፈጡ ነው እና እነሱ ወደዚህም ስታይ በባለፈው አይታቸዋል እንግዲህ ወደ ገጠር ቤተሰብ ጠይቅ ስመጣ በመጀመሪያ ደረጃ እንግዲህ በሷ ቤት ነበር የገባ ነው እና ያለውን ሁኔታ አይታቸው ሁላችሁ ልባችሁ ተሰብሮ አዝናችሁ ነበር እና እንግዲህ የሚገባትን ነገር ከአንዲት እህታችን ነው ይህንን ያደረገችው አንዲት እህታችን ብቻ ናት ካለን ይህንን ጎጆ ቤት በቆርቆሮ ቤት እንቀይራለንም ብላችኋል ያድርገው የኋላውን የሚያውቅ እግዚአብሔር ነው የዕለቱን መጀመሪያ ግን የሚያስፈልጋቸው የዕለት ጉርስ ስለሆነ ያው መጀመሪያ ቅድሚያ የሚያስፈልገው የዕለት ጉርስ ነው እና የዕለት ጉርስ ብለን እነዚህ ነገሮች አዘጋጅተናል ገለባ ይሁን ገለባ ይደረጋል እንዴ ለምን ታረጊበታለሽ ይበላሽ ብዬ ገለባ ከረሽበት ነው አይበላሽ እሺ ምን ቃላችሁ ነው እስኪ እሱ የተቀደደ ብረት ምጣድ ያለ እዩት እንደምታዩት ያልተቀደደ ማታቻል ያልተቀደደ ታቻል ያልተቀደደ ታቻል እንስራ ምናምን አላቸው ምናምን ሞሰብ ራሱ የለም እንዴ ሞሰብ እሱ ነው የሚያርጉት ሞሰብ የለም ፈርል ብላ የለም እንጀራ ሞሰብ እንጀራ የለም ስማሙ ለምፈስዱስ እንግዲህ ለረጅም ጊዜ ስማሙ ስትወረ እንጀራ እንደሆነ ሆናችሁ ማለት ነው አዎ አረብላችሁ እንግዲህ ከዛ በፊትም እንጀራ ሳይበሉ አንድ ወር ሙሉ እንጀራ አፈር ለብላላችሁ እንዴ አይ እንግዲህ ሞዘው ይሄ ነው እንግዲህ ያለው ቃ ይሄን ነው
አንደት ሁለትን ስራ ምናምን ያለ ሞሰው ይሄን ነው ያው ሞሰው እንጀራ ይለው ታያቻው እዩት ሞሰው ይሄ ነው እንጀራ ግን ይለው አሁን ግን ድቀት አስፈቂ ተማምተላቸዋል እንጀራ እንዲበሉ ማለት ነው ድንገት እንጀራ ነው አንድ ቀን እንጀራ ባልበላስ ምኑር አይመስለኝም ለምን ያለ ግዜ እንጀራ ጾም ይያቃተን ጾም ቁጥ እኛ ጾም ይያቃተና እነሱ ግን አንድ ወር ሙሉ እንጀራ አለመብላት አንድ ወር ሙሉ ቆሎና ንፍሮ መብላት ማለት ምን ያክል ከባድ እንደሆነ አላውቅም እኔ እንጃ ጾም ምንም ተስክደስ አይደለም በቃ ምንም ነገር የለችው በቃ ይችላል የት ነው የሚተኙት እዚህ አዎ እስከንጨት ወዚያን ጥፎ ወዚ አታቸው የሚተኙት ባለ ሁለት አይበራቸው አይ በቃ ምን ለሁለት የሚተኙት መሬት ላይ ነው ተረይት ምንድን ነው የሚያጠፋው አንተ አጎዛ ብርድ ልብስ ምራስ የለም መሰለኝ በጣም ነው የሚያሳዝነው ብርድ ልብስ ራሱ የላቸውም ብርድ ልብስ የለም አጎዛ ብቻ እዚህ ጋር ለዛ ምን እንደሚለብሱ ራሱ አላውቅም ስማ እዩት እዩት እንግዲህ ይሄን ኑሮ ማለት ነው እንግዲህ እሳር ጎጆ በዚች አሁን ላይ በዚህ ጊዜ እሳር ጎጆ ያለው ትክኖራል በየላስበም ነበር በዚች አሁን በዚህ በ21ኛው ክፍለ ዘመን ቢያንስ ሁሉም ሰው ቆርቆሮ ይኖራል በየስቤ ነበር እሷ ግን የላትን ቆርቆሮ እንደምትዩት ነው በጣም ነው የሚያሳዝነው የእውነት አንቺ እንዲደርቅ ብለሽ ነው ሻላል እንደሱ እንዲደርቅ ነው ማተቆያለ መልካም አየው ስልክ ምናምን ይላተ አንቺ ማላሽው ዛሬ ምን ጀራ ይላችሁ ለማንም ተበደሪ አይዋ ጉንጀራ ይላችሁ ከዛን ቀን ጀምሮ ጋግራችሁ አታውቁ ስናሰነ እንትን አንደምስታፈጭ ነው ዘባላ እ ለእንጀራ አይቆይ አሁን ተና ዘበዘ ስንት ቀን ሆኖ ካለቀ ስለዚህ 2 ሳምንት ሆናችሁ አለ ደግሞ እንጀራ ከበላችሁ ማለት ነው አሁን እንጀራ ከረለ እንግዲህ አይደለም እ እንግዲህ ብድር ነው እንጂ ኮረቤት ነው አረ አዎ አሁን መጣ ነው እንግዲህ እኮ ምርጥ እንደሆነ ተልክ አዎ አዚ ደግሞ ወሩ እየነገለ ስለሆነ ይበቃል ይበቃል እሽንቱን ነገር አንጥልንና እዚህ ነው ያለው እንት አጎዛ ነው ያለው አለ ነው ከሻምፒዮን ከሻምፒዮን ያለውን ብቻ አይቺ አይስ ፋይታይ እዚህ ይሻላል ከሻም ለሰባ አድርግና መቼም ታገቢ እህ መቼ ከበላ መቼ ጠር ከበላ ጠር ነው ታሳስ ነው እሺ እንግዲህ አድንቀመጥ ምርጭ ይወድኝ አረ እንዳትወድቁ አረ ቀስ ደግማ እንደ ናምጡ ትንሽ ፋቻሻ ስለቀመጥባት እሺ ቆሻሽ ወጣ ቀመጠ ይሄ ታዩ ወጥ ነው ያዚ ነያጂ እንትጋጅ ባራ መቀበጫሽ መቀበጫሽ የሙቋል ገልብጭ በታችን የተቀመጨበት እሱኛ አንዱ ሙቋል እሺ
ክብራን ተመርካቾች እንግዲህ እናትሽ ገበያ አይደለች እናታ እናቷ ገበያ አይደለች አላገኘናትም እንጨርሸት ነው ሄደችው አይደለ ሞሰቡ ላይ ይሄ ነው ይሄ ነው ሞሰቡ አዎ ይሄ እንጀራ ሞሰባቸው ነው አይደለ ይሄ ነው ግን እንጀራ የለም እንጀራ ስንት ጊዜ ሆናችሁ እንጀራ ከበላችሁ ሁለት ሳምንትማ እኛ ሳንመጣ ገና ነው ማለት እኛ መተን ከሄድን በኋላ ከዛ በኋላስ አንድ ሳምንት በልታለይ ብዙ ጊዜያችሁን እንጀራ ከበላችሁ ማለት ነው አዎ በባለፈው እኔ ከሌነስ ንጠይቅ ስመጣ በእናንተ ቤት ነበር የገባሁትና ንፍሮ አቀረባችሁልን አዎ ከዛ ያንን ንፍሮ አቀረባችሁ እንጀራ ስለሌላችሁ ንፍሮ አቀረባችሁልን አዎ እና ሰው አይቶ ነበር ይሄን ቪዲዮ ማለት ነው እኔ ቪዲዮ ሳይ አንዲት እህታችን ከአሜሪካ ብር ላከች ለእናንተ ከዛ ልብስና ጫማ ግዢላችሁ አለች ለእናንተ ለስና ጫማ ግዢላችሁ ስትለኝ እንደምታዩት ነው ሞሰቡ እንደ ሞሰቡ ማሽም ስካንሽው ግጣሙ ምን ሲስቀረበበይ ያው እንግዲህ ባዶ ነው እንግዲህ ብዙ ጊዜያቸው ነው እንግዲህ ከወር በላይ ሆናቸው ማለት ነው እንጀራ ከበሉ ግደኙ ከወር በላይ ሆናቸው እንጀራ ከበሉ እና ይሄንን ቪዲዮ ስታይ አንዴ ተታችን ከአሜሪካ 7000 ብር ልካ ጫማና ለልጅ ዳንቺም ጫማና ልብስ እንደገጠመ ለእናትሽም ደሞ ቁጭ በይ ለእናትሽም ደሞ ጫማና ልብስ እንደገጠመ አልሽልኝ አለች እኔ ደሞ እንደዛ ስትለኝ ይሄንን 55 ኪሎ ነው ጤፍ አስፈጭቼ መጣው ይሄ ጤፍ 55 ኪሎ ነው 40 ጣሳ ጤፍ 15 ጣሳ ስንዴ ማጠቃለያ 55 ኪሎ ማለት ነው እንደገና ደሞ ይሄን ወደዚህን በረቀይ ያወጣሽ ሰኝ እንደገና ደሞ ይሄ ደሞ 5 ሊትር ዘይት ይሄም የናንተ ነው እንግዲህ እንጀራ ተበላላችሁ ማለት ነው አዎ አዎ እንጀራ ተበላላችሁ ማለት ነው እናንተ እንትና አልደረሰም እንጂ ምን ለኛ ደረሰም እንጂ ለኛ ችግር የለውም እናንተ እኛ ለጊዜ እንጀራ ሳትበሉ ቆይታችሁ አይደል እኛ ዛሬ እንጀራ ማንበላ ምን ችግር አለው ይሁን እናንተስ ብዙ ጊዜ አይደል እንጀራ ተበላላችሁ ባዶ ሁሉ ጊዜ እንዶ የኔ እናት የገጠር ሰው እኮ እጅግ በጣም ከመጥን በላይ የዋህ ነው። አዎ እኛ ሳመጣችሁልና እንግዲህ እንጀራ ልንበላ ነው ለእናንተ ሳይደርስ ቀረ እንጂ አለች። ይኸው እነሱ ይሄን ያለ ጊዜ እንጀራ ሳይበሉ አደለ ይኖሩት እኛ ዛሬ እንጀራ ባንበላ ምን ችግር አለው አልኳት። እና እኔ እንጃ በጣም ነው የሚያሳዝነው የእውነት ልብ ነው የሚነቀው። ውይ መድኃኔዓለም እውነት ለዚች ያደረግሽ ለእነዚህ ሰዎች እንጀራ እንዲበሉ ያደረግሽ ልጅ እውነት ያንቺ ጽድቅ ምን እንደሆነ አላቅም የእውነት እስማ እውነት አንቺ ያንቺ ጽድቅ ያንቺ እንትን እግዚአብሔር እኔ እንጃ መድኃኔዓለም የሚያደርግልሽን እሱ ያውቃል። አሁን እሷም በባዶ ሆዳ ነው እንግዲህ ሄደችው ገበያ ምንም ሳትበላ ስትመጣ ምንም አታገኝም። ጥሬ ቆልታ በልታ ወደ ገበያ ሄደች ቆሎ ቆልታ ማለት ነው። ስትመጣም ደግሞ የምትበላው እሱኑ ነው። እንግዲህ አስቡት ከዚህ አንስታ እኛ በባጃጅ መምጣት እንኳን ደክሞናል። እሷ እዚህ አንስታ ከተማ ሄዳ ገበያ ሄደች አንድ ሰዓት ተጉዛ ቆሎ በልታ ማለት ነው። ስትመጣም ደግሞ የሚጠብቃት ቆሎ ነው። ምንም እንጀራ የሚባል የላቸውም። እና እስኪ ታዲያ ምንድን ነው የምትይው? አሁን ይሄን ላደረገችልሽ እህትሽ ማለት ናት እንግዲህ የላከችው ይሄን አይታ ነው። እና ምንድን ነው የምትይው አንቺ? ወረታቸው ይመለስ በመጀመሪያ ደረጃ ቆይ ሆነ ሰፌድ ነገር አንጭ ሰፌድ ነገር አለ ካለለት ችግር የለም። ታይ ሽሮ ነው 2 ኪሎ ሽሮ ይሄ ደግሞ 2 ኪሎ በርበሬ ይሄ ደግሞ 1 ኪሎ ምስር እሺ ከዛ ደግሞ ለልብሳችሁ ማጠቢያ ደግሞ እንትን አመጣው ይሄ ኦሞ ማለት ነው የልብስ ማጠቢያ ኦሞ አይ ይሄ ደግሞ ኦሞ ነው የልብስ ማጠቢያ ኦሞ ከዛ የታን ከለ ምድናት ቡና ተጠል አዎ አንጃ እንግዲህ ቡናውን እነሱ ነው ገዛሽ ዞሮ አይደለም ቀይላችሁ የቡና ቀይላችሁ ግን ተጣለኝ በጣም ነው የሚገርመው። እናቷ ቡና አጠጣለች ግን ሰኒ ጀበና ምናምን ነገር የሱን እንኳን ለመግዛት አቅም ስለሌላቸው ሰው ቤት ስተር ምናምን መጣጣ ቤቷ ግን መፍራት አትችልም። ግን እቃው ስለሌለ የቡና ማፍሊያ ሰኒ ጀበና ስለሌለ ይስተኛት ነው ሰኒ እ ሰየስተኛት ነው ያሰኛት ነው
ግን ቀው የለም ስኒ መንዛት አትችሉም ምናምን ነገር ቢያንስ አንድ ስኒ መንዛት አትችሉም ነበረ አንድ ስኒ ብቻ ገዝታችሁ ታውቃት አትችሉም ነበረ እኔን አላወቅኩም ነበረ እንችል ነበር እሺ በቃ ዞሮ ዞሮ ቀውም የላትም ቡና ማፊያ ይሄ መጀመሪያ እናትሽን ልብስ እናሳይሽ ያው እንግዲህ የከተማ ልብስ ነው የገዛንላት ይሄ የእናትሽ ልብስ ነው ይሄ የእናቷ ልብስ ነው ታያቸዋል የኔ መቀነት ስላለ እንትን ብሏል የእናቷ ልብስ ነው ጠቆር ያለውን የገዛሁት እዚህ ገጠር ምናምን ነገር ስለሆነ ቆሻሻ እንዲችል በሚለው ነው ይሄንን የገዛሁላት ይሄ የእናትሽ ልብስ ነው መቼም ልትሆናታ ታስቢ ሆናታ አረ ይሆናታ እንጂ ይሄ የእናቷ ልብስ ነው እንደገና ደግሞ ነጠላውን አሳያት ይሄ የእሷ ጫማ ነው የእናት ይሄም የእናቷ ጫማ ነው ጫማው ሲሆናታ ታስቢ እንግዲህ 39 ቁጥር ነው የገዛ ነው ይሆናታል ያንሳታል ይረዝማታል ለኔ ልክ ነው እሷ ሳጉራ ትልቅ ነው ግን ልኮ ነው አለም ጅግር ነው እሺ ይሄ የእናት ጫማ ነው ካልሆናችሁ ግን ጫማው ይቀየራል ሳትለብሱት ታመሳይ ቆሽሽ ይመጣና ማለት ነው እግሯን ታጥባ ትለብሰውና ካልሆናት ይቀየራል መጥቶ እሺ ይሄ ደግሞ ነጠላ ነው ቀለል ያለች ነጠላ ቢያንስ ገበያ ስትሄድ የምትለብሰው ማለት ነው ወፍግር ራሷ ትስፋው ቀለል ያለ ነጠላ ነው ይሄ ደግሞ ለእናቷ ቀለል ያለ ነጠላ የለም የማግ ነው ደግሞ የማግ ነጠላ ነው ምክንያቱም ያርፈሽ ስለማይወዱ እናቶች ይሄ ቀለል ያለ ነጠላ ነው ታዲያ ይሄን ዳብል ስለሆነ ሲሰፋ ነጠላ ስትለብሰው እንትን ነው የሚሆን ቀለል ያለ ነጠላ ምክንያቱም ከባድ ነጠላ ለእሷ ስለማይሆናት ማለት ነው ማስቸገር ነው አይ ችግር የለውም አዛ ደግሞ ጥምጣም ሸርንዶ ሀርታ ግንጫ በሸርንዶ ሀብታ ግንጨ እኔ ለአንቺ በቸር ልመልስልሽ እያለችሽ ነው ለእሷ የምትመልሽላት ምንም ብታገኝ ምንም ብታገኝ ለእሷ ግን ጸሎት አግላ መርቂያት በህይወቷ ሁሉም ደስተኛ እንድትሆን ቤተክርስቲያን ስትሄጂ ሁሌም ቤተክርስቲያን ስትሄጂ ጸሎት አድርጊላት ለእናትሽ ንገሪያት ጸሎት አድርጊላት አንቺም ጸሎት አድርጊላት እሺ ይሄ ደግሞ ጥምጣም ነው የእናትሽ ማለት ነው ይሄ ደግሞ ጥምጣም ነው ይሄ ደግሞ የእናትሽ ጥምጣም ነው እሺ ስለዚህ ይሄ እስከ ቀሚሱ የእናትሽን አንድ ላይ አድርጊላት እንደዚህ ጫማውን ሁሉንም አንድ ላይ አዎ ጫማውን ከሶስት ክፍላችሁ አዎ ይሄ በሙሉ የእሷ ነው ብናገኛትና የእሷን ፊት በይው ደስ ይለኝ ነበረ ግን አላገኘናት እሺ ይሄ ደግሞ የራስሽ ልብስ ነው ልበሽና እንይ እንግዲህ እሺ ጉርድ መጀመሪያ ሳያሳለው ጉርዱን እዩ እንግዲህ እንደዚህ ነው ጉርድ መሰረት ነው የመረጠችልሽ ተወዳለኝ ብላ እንግዲህ ከተማ ነው ሌላው ጥብቅ ጥብቅ ያለው አለሽ ብዬ አዎ ሰፋ ሰፋ ያለ ነው ማለት ምን ሰው አለቅ ሸርትሽን እንጂ በስር ልበሽውና ቀሚሽን አለቅው መጀመሪያ ቆይ ላቁ እንትን ልበለው እስከምን ደርስ ቆይ ላቁመው ሳባ ይሄን ላቁመው እስከምን ደርስ ቆይ ቆይ እንገራቸው እስከምን ደርስ እናቁመው አዎ በያቸው እሺ እስከምን ደርስ እናቁመው አቁመው እሺ እዚህ ጋር አስተካክሌ አይ ሆኖሻል ጥሩ ገምተናል አረ ህድወላታል ሁሉም ሁሉም ህድወላታል ቲሸርቱ የሳባ ምርጫ ነው ጉርዱ የኔ ምርጫ ነው ምርጥ ነው ወደሻል እንግዲህ በውሃ ይለቀ ደግሞ ነጠላ ጫማ ምቶጅ ስላለ እግርሽን ሸፍን ልንገዛ ብለን ደግሞ እግርሽን ልኩን ልኩን ብቻ ሳይሆን ደግሞ እግርሽን ታጥበሽ ነኝ እጅ ታጥቢና ነኝ ውሃሌ ውሃላው ጫማሽ ውሰጂና ለቅለቅበይና በዛው ዘለብሰሽ ትመጫለሽ ይሄን ይሄ ደግሞ ጫማ ገዛንላት አሳያች ያው ጫማ ነጠላ ጫማ ነው የምትወድ ሲሉን ነጠላ ጫማ ገዛንላት በስ ባጠይን አብሪ መሰረት አብሪ አብርቻለሁ እንጂ ደግሞ ጫማ ልክሽ ነው ነጠላ ጫማ ሲሆን ደግሞ ልክ ነው ደግሞ እሱ እንዲያውም አንቺ የተዛዛረው ነው ተጠና እስኪ ሁለቱም አንድ ግራ ፈሪ ብላ አርሴማን ማርያም አረ በጌታ ስለቁጥሩ ይዞራ ስለጤኑ እስኪ ሲያንገ እንደዚህ ነው አረ ልክ ነው አዞራ አዞራ እስኪ ስለሽ እኛውሳ አረ ዝሯል
እስኪ ለስም አይጠቅመው እኮ ለበሽ እስኪ ለባንኛው እሱ አይስተውልም እንዴ አፈር ይብላል ደርናና አረ ተይው አትበሽ ዞሮ ዞሮ አይ እንትን ነው ይቀየራል እንዴ ሰርከሽ ይመለስ አይዘመ ነው ባለ አዎ እንደንተ አው የትኛው ነው የገዛ ነው አታስተውሽ ይበዛ ከመ አዎ በዛ አካባቢ ነው አንተና ፊት ለፊት አዎ ለሱም እኮ ጉዴት ነው ጠረግ ጠረግ ታረጋለሽ ይሄን ነው መልስ ነገር እሺ ቁጭ በይ እሺ እንዴት ነው ደስ አለሽ እንግዲህ ስትወጪ ስትወጪ ብናት ስትወጪ ስንት ለብሻለሽ አዎ ስትወጪ ስትወጪ ይሄን ለብሻለሽ ማለት ነው አዎ እስኪ እስጥልን እንጂ እንደው ወረት ወርበች ለማለስ ጸሎት አርጊላት በለም በደስታ ያኖርሽ ወሳዴ እኔ ያመጣው ገንዘብ የሰጠው ሌላ ሰው ነው እኔ ግን ገዝቼ ነው የመጣውና ለነዛች እናት አደራ አደራ ሲሆን ይሄን ጎጆ ቤት እንቀይራለን ቆርቆሮ እንሰራላታለን ብለዋል አዎ ይሄን ጎጆ ቤት እንደ የምታዩት ምሳር ቤት ነው አይታችኋል ሁሉ ነገርና በአሁኑ ክፍለ ዘመን ሁሉም ሰው ቆርቆሮ አለ ምንም አስተሪ ደሃ ቢባል ማለት ነውና እሷ ግን ሳር ቤት ጎጆ ቤት ነው ያለቻት ጠባብ የምታኙት እዚህ ላይ ነው ወዴት ነው የምታኙት አዚህ ነው የምታኙት እዚህ ነው ምን ታነጥፋላችሁ የምን ኪንዳ ኪንዳው ኪንዳን ጥፋቸው ወደ ላይ ነው የምታኙት የስጦማስጮ ተኝበታላችሁ ደግሞ ስታሰጡበታላችሁ ብርድ ልብስ ብርድ ልብስ አለን ትናንሽ ፎጣ ትናንሽ ፎጣ ነው ያላችሁ ብርድ ልብስ የላችሁ አይበርዳችሁ ቢበርዳችሁ ይደርሳላችሁ አይዞ ደግሞ ሌላ ጊዜ ደግሞ ሰው ከላከ እንደዚህ ብርድ ልብስና ፍራሽ እንገዛላችኋለን አንቺ ደግሞ ላገባ ነው እያልሽ ነበረ ምንም ሳይኖርሽ የሚያገባሽ አለ ወይ ስላት እንግዲህ ለፈጣሪ አለ ብላለች። እውነት ነው፣ ፈጣሪውን የሚፈራ ሰው እሱ ካለው የሌለውን ሰው ማግባት ይችላል። ዋናው ፍቅር ነው፣ ዋናው ደስታ ነው። ደስታ ካለ ያው ሁሉ ነገር አለና እግዚአብሔር ይስጦ ማርያምን። ምንም ሳይኖራት የሚያገባት ሰው እግዚአብሔር ይስጦ ብያለሁ እኔ። እንደውም እነሷ ባገባችና ቢያንስ እናቷን እንኳን በተወሰነ አቅሟ በሸፈነች ብዬ አስብኩኝ። የምታገበው ደግሞ ጠር ቅበላ ይባላል። የዛን ጊዜ ነው የምታገበው። እንግዲህ እንደው እግዚአብሔር ያ ምንድነው የሚባል ትዳሯን ይባርክላት፣ የአብርሃምና የሳራ ያድርግላት ብያለሁ ከዚሁ ጀምሮ። በቃ ለደስ ስለሌላት የሚያሰቃያት ሳይሆን ስለሌላት የሚያዝንላትና የሚወዳትን ባል ያጋጥማት ብያለሁ። እንግዲህ እግዚአብሔር ያሳካልሽ። አንቺ ታዲያ ማግባት ደስ ማለት በማግባት ደስ ብታገቢ ሆን እንደ ደስተኛ ነሽ? ቁጭ እየነበገል ቁጭ ለሽ ምን ታደርጊያለሽ? ጥሩ ነው ጥሩ ነው። እዚሁ አካባቢ ነው እናትሽን አትረኪም? አላዚህ ነው የምቀመጥ። የት አግብተሽ ከዚህ እንዴት? እሷ ደግሞ ጥላሽኛ ትዝያለሽ። ጥላሽኛ ትዝያለሽ። እሱ ታዲያ እሺ ይላል እዚህ መቀመጥ? እሺ ብሎ ውሎ ያንን ነው። ሌላ ቤት ሊሰራ ነው? አዎ ይሄ ለሰጣ ይሄ ለሰጣው ነው። እናንተ እዚሁ ገጥማችሁ ለሰራ? አሃ እዚሁ ገጥማችሁ። ጥሩ ነው ጥሩ ነው። እንግዲህ ታዲያ መርቂያ እንግዲህ ይሄን ሁሉ አደረጉልኝ ሰዎች። እዚህ ጋር ስትልና ከርሞ ሳይበልና ከባሳብ ያጥብላችሁ። አሜን አሜን። ዋናው ይሄን ነው። እኔም እንግዲህ እናትየዋ ኑራ እናትሽን አግኝተን ይሄን ሁሉ ነገር ስናረግላት ያለዋን ፊቷ ላይ ያለውን ደስታ በይ ደስ ይለኝ ነበረ፣ ግን እናቷ የለችም። እንግዲህ ልጅቷን ያገኘ ነው እና ይሄንን ይመስላል። በቃ ይሄንን ይመስላል። ከዛ ደግሞ አንቺ ደስ ብሎሻል? እግዚአብሔር ይመስገን። አልቻለም እንደውም ብድር ማለት ለእነሱ መርቃት የሚያስፈልጋቸው ጸሎት ጸሎት ማለት እ ጸለያ እንጂ ተስከ ይተወደ እንኳን እኛ ስንቱ ይጸለይ እየደረሰለት ነው። እንጀራችሁ ግግር እያደረጋችሁ ሽሮም አለ በርበሬም አለ ምስርም አለ ብትፈልጉ ፍርፍር ብትፈልጉ እንደዚህ እያደረጋችሁ ክክም ይኖራችኋል። እንደዚህ እያደረጋችሁ ብሉ። እሺ እሺ። እንግዲህ አይርባችሁ። ይሄን እስከምትወል ደግሞ ጌታ ያውቃል። እሺ ፈጣሪ ያወርድልን። አዎ ፈጣሪ እየቀረሽ ነው።
ፈጣሪ ያወርድልን። አዎ ልክ ነው፣ ፈጣሪ ነው ከላይ ያወርድላችሁ። ልክ ነው። ይሄን ያህል ጊዜ እንጀራ ለመብላት ማለት ጾም እንኳን በጾም አንችልም፣ እንዴት እንደሚያስገበግበና ያለ መኖር ያለ እንጀራ ማለት እና እንግዲህ እስከ ስንት ወር እንደሚያበላችሁ ባላ ስንት ጊዜ እንደሚበቃችሁ ባላቅም ይህንን ይመስላል። እናትሽ ስትመጣ ልብሷን ትልበስ፣ አዲስ ትለከው ልብሷን ትልበስ፣ ጫማዋን ትልበስ፣ ሻሽዋን ትጠምጥም፣ ነጠላዋን አልብሻት ማለት ነው። እሺ። እና አንዲት እህት ከሌላ ሀገር ከአሜሪካ ከሚባል ሀገር ብር 7000 ብር ለካ በዛ ሁሉ ይሄ ተገዛዝቷል በያትና ደግሞ ትንሽ ብር ተርፋ ደግሞ እሱን ደግሞ ሰጥሻለሁ ለእናትሽ ሰጭልኛለሽ። እሺ አደራ ነይ። ሁለት መቶ ሀምሳ ብር ነው። ሌላ ጊዜ ቡና መጠጣ ከሆነ ሌላ ጊዜ ነው ስመጣ ስኒ ይገዛላታል። ስኒና ጀበና ይገዛላታል። ያ እስከ ለማንኛውም እንግዲህ ከገዛችሁ ገዛችሁ፣ ካልገዛችሁ ግን ሌላ ጊዜ ስመጣ ስኒና ጀበና፣ አራት ስኒና ጀበና ይዤ እመጣለሁ። እሺ እሺ። ይሄ 250 ብር ነው። ይሄ ለእናትሽ ትሰጭልኛለሽ። እሺ በቃ። ይሄ ደግሞ የታክሲ ባጃጅ የምንከፍለው ነው የመጣንበት እስካሁን እዚህ የቆየበት ሲመጣ ያመጣነ ስሜድ እንትን የምንልበት ማለት ነው። እንግዲህ ከዚህ የተረፈው 350 ብር ለእሷ 250 ሰጥቻታለሁ። 350 ብር ደግሞ የባጃጅ የመጣንበት ኮንትራት ስንሄድም ስንመጣም የመጣንበት ነው። በነገራችን ላይ የምናውቀው ሰው ስለሆነ ዘመዳችን ስለሆነ ነው እንጂ ባለባጃጁ እስከ 500 ነው ኮንትራት የሚያመጡ ወደዚህ ማለት ነው። እሱ ግን 150 ቀንሶልናል። ስለዚህ ከእሷ የቀነስ ነው የባጃጅ ብቻ ነው 350፣ ሌላውም በሙሉ ግን የሚገዛዘውን ገዛዝተን የተረፈውን ሰጥተናል ማለት ነው። ይህንን ይመስላል። እናመሰግናለን። አውሳ ልጅቷ እናመሰግናለን እያልኩ ነው ብር የላከችሁ ማለት ነው። ፈጣሪ ከእድሜ ላይ እድሜ፣ ከጤና ላይ ጤና፣ በአጠቃላይ አይደለም አንቺን በጥሩ አይን ያየ ሰው በሙሉ የአንቺ ቤተሰብ የሆነ እስከ ሰባት ትውልድሽ የተባረከ ቅዱስ የሆነ ይሁን። ፈጣሪ ይጠብቅሽ፣ እናትሽ ድንግል ማርያም ተጠብቅሽ፣ የነገው ህዳር የአመቱ ሚካኤል ይጠብቅሽ። በቃ ከምንም በላይ ከቃል በላይ ነው እና ደስ ብሏችኋል አይደለም? ደስ ብሎሻል አይደለም? እንግዲህ እንጀራ ልትበሉ ነው። ስለዚህ እንጀራ ስለምትበሉ ደስተኛ ናችሁ። ዘይት አለ፣ በርበሬ አለ፣ ሽሮ አለ፣ ምስር አለ፣ የልብስ ማጠቢያ ሳሙናም ተገዝቶላችኋል። በቃ ሁሉ ዝግጁ አሁን ለእናንተ ነው እንጂ ለእኛ ያልደረሰ እንጀራው ለእኛ አልደረሰም። ለእኛ እናንተ ይህን ያለ ጊዜ ሳትበለ ቆይታችሁ እንዴት እኔ ለተወሰነ ሰዓት ሳልበለ ብቆይ ምን ችግር አለው? ይህንን ይመስላል። እናመሰግናለን አብራችሁን ስለቆያችሁ። ይህንን ይመስል ነበረ። እጅግ በጣም ደስ ብሎኛል መጥቼ። በተለይ እናቷን ባገኛ ደስ ላይ ነበረ። አላገኟትም እንግዲህ ምንም ማድረግ አይቻልም። እና እንኳን ደስ አለሽ። እንግዲህ ያው እንጀራ ብይ ብላለች በይልኝ። ባልዲያችሁ የት አለ ማብኪያችሁ? የእንጀራ ማብኪያችሁ? የሊት ማብኪያ ያቻት አውርጃት። አውጃ አውርጃት ባልያችሁ ናት። በአሁን ነፍተሽ እሽት ታርገሻል። ኪንዲ እንትን ካለሽ እንትን ይስጥሽ እርሾ ፊና እንደሸብትበት በቃ ስራሽ እስከምጨር ያው ዞሮ ዞሮ ለስራ ለምናምን ይላል ያ ልብስም። በነገራችን ላይ ከዚህ በፊት የስራ ለምናምን ለስራ ምናምን የሚውል ልብስ እኛ ራስ ብዙ ሰጠነሽ አይደለ? እኛ ራስ ጎርድ በላይ የሚለበስ ብዙ ሰጠናታል ለስራ ምናምን የሚሆን እንደዛ ያሉትን አሪፍ አሪፍ ያሉትን ስትመጪ ወደዛ ወደ ሌላ ቦታ ስቴጅ እብና ስቴጅ ቤተ ክርስቲያን ስቴጅ ወደ ከተማ ስቴጅ ትለብሸዋለሽ። ቤት ስቶኝ ደግሞ እንደዚህ ስራ ሲኖረች ደግሞ እንደዚህ አይነቶቹ ሌሎችንም ትለብሻለሽ። ዞሮ ዞሮ ያንን ጫማ እንወስደው እና እንቀይረዋለን። ከቤት ይቀመጥልሻል። ሌላ ጊዜ ስትመጭ ምን ይወጡሻል? ትወስጂዋለሽ። እኛ ቤት መጥተሽ ትወስጂዋለሽ። እሺ በቃ እንግዲህ ቻው፣ ደህና ዋሉ።
እናመሰግናለን ብሩን ያጁ እኛም እናመሰግናለን አስሚ እንድበጀት መንገላመን አንበላ አሁን ቤት እንበላለን ነይ ቤት እንበላለን አይ ማውት ይቀራ እናመሰግናለን እንግዲህ የወጣነ ነው የወጣነ ነው እናመሰግናለን እንግዲህ ጎጆ ቤቷ ምንጭን ተመስላለች በደም አታይልኝ መስይ እንትን ጎጆ ቤት ቆርቆሮ ብናረጋት ምን ይመስላችኋል እንዴት አይታላችሁ እንትን ጎጆ ቤት ቆርቆሮ ብንጠይር ብለን ማስባለን ለማን ነው የረጥ ሙላ ሙላ እንግዲህ ጨረስ ላጥፋ እቺ እናንተ ናት እቺ ናት የሚተኙባት እናንተን የሚሏል እንትን በ የምትተኙባት እና እቺ ናት የሚያሰጡበት የሚያሰጡባት ስቆና የሚተኙባት እቺ ነው ይሄ ለእን ደንጀራ ነው በርብ ተዘጋጅቲ አሁን እንጀራ ይኸውልሽ ምን ታረጋላችሁ መሰላችሁ አሁን እኔ ያመጣሁት ብዙ ጤፍ ስለሆነ እንደዚህ አይነት ታስፈጩና ለብቻ ተጨምሩበታላችሁ እንዲበዛላችሁ እሺ በቃ እንደዛ አድርጉ ጨረሰናል እንግዲህ እየሄድን ነው ጨረሰናል እየሄድን ነው እናመሰግናለን ቻው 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 ባሽ አ የጠረሰላሴ እንድትወጡያ የጠረሰላሴ አጠራሽን እንመጣለን እሺ ይሄን ደሞ በጣም ደስ ስላለኝ ሽምብራው ላሳያችሁ ሽምብራ ይባላል ይሄ ያለ ዝናብ ነው ሽምብራ የሚዘራ ማለት ነው ጨረሰናል የተወሰነ አንድ 15 10 ደቂቃ በእግራችን ሄድና ከዛ በኋላ በባጃጅ ነው ኮንትራት መጣንበት ባጃጅ ምን ሄደው እግዚአብሔር ይስጣችሁና አመሰግናለሁ ለሁላችሁም ቻው